እንደምንቆያችሁ የተወደዳችሁ ተመልካቾች ከሚኮ አዲስ አበባ ስቱዲዮ ለሳቱ የተዘጋጁ ዜናዎችን ወደ እናንተ የምናደርስበት ሰዓት ነው ዮሐና መኮንን ዜናዎቹን ወደ እናንተ አደርሳለሁ አብራችሁን ቆዩ አገልግሎት ሰጪዎች ዲጂታል መታወቂያን ተጠቅመው አገልግሎት እንዲሰጡ አዋጁ እንደሚያስገድድ የብሔራዊ መታወቂያ ፕሮግራም አስታወቀ ዜጎች ያለምንም መታወቂያ የዲጂታል መታወቂያ ባለቤት መሆን የሚችሉበት አሰራር መኖሩም ተገልጿል በተለይም ሰለሞን ተጨማሪ አላት በተለምዶ አገልግሎት ተኮር እንዲሆን ተደርጎ ማህበረሰቡ ሲጠቀምበት የነበረው የመታወቂያ አሰጣት ስርዓት የአንድን ሰው ማንነት በትክክለኛ መንገድ ከመለየት አኳያ የተለያዩ ጉድለቶች ያሉበት እንደሆነ ይነሳል ይህን አይነት ችግር ለመቅረፍና ና አገልግሎት አሰጣጡን ለማዘመን መሰረታዊ መረጃዎችን ይዞ የሰዎችን ትክክለኛ ማንነት ለማረጋገጥ የሚያገለግለው አዲሱ ፋይዳ ወይም ዲጂታል መታወቂያ በሀገር አቀፍ ደረጃ መሰጠት ከጀመረ ሰነባብቷል በብሔራዊ መታወቂያ ፕሮግራም የኮሚኒኬሽን ክፍል ዳይሬክተሯ ቤኔዘር ፈለቀ አንድ ሰው አንድ ጊዜ ብቻ የሚታወቅበት ዲጂታል መታወቂያ ከዚህ ቀደም ከነበረው በተለየ መንገድ በግለሰቡ ፍቃደኝነት ላይ ተመስርቶ ምዝገባውን ካከናወነ በኋላ ብሔራዊ መታወቂያው የሚያካትታቸውና ከመደበኛ ይቀበል መታወቂያ የሚለይባቸውን መስፈርቶች ያብራራሉ ፋይዳን ፋይዳ የሚያደረገው ወይም ዲጂታል መታወቂያን አንድ ሰው አንድ ጊዜ ብቻ ነው መታወቅ የሚችለው የሚለው መር እንዲያሰርጽ የሚያደረገው የባዮሜትሪክ ዴታ ኮሌክሽን ቴክኖሎጂ ነው ስለዚህ የባዮሜትሪክ ዴታ ኮሌክሽኑ የአስር የጣት አሻራ አይን አሻራ እና የፊት ፎቶግራፍ ያ ሰው እንዲወስድ ይደረጋል ማለት ነው ያን እንዲወስድ ከተደረገ በኋላ የዛ ሰው የባዮሜትሪክ መረጃ ከዴሞግራፊክ መረጃው ጋር በመቆራኘት ሲስተሙ ዲዱፕሊኬሽን የምንለውን ፕሮሰስ ካደረገ በኋላ ባለ 12 አሀዝ ልዩ ቁጥር ለዛ ሰው ጀኔሬት በማድረግ በዛ ሰው በተመዘገበበት ስልክ እንዲላክ ይደረጋል ማለት ነው ብዙ ጊዜ እኛ የሚገጥምን ጥያቄዎች ወይም ሚስኮንሰፕሽኖች ሰዎች መታወቂያውን ካርዱ አርገው ነው የሚወስዱት ግን ዋናው መታወቂያው ወይም ዲጂታል ነው ምንለው ፔፐርለስ የመታወቂያ ስርዓትን እየዘረጋን ስለሆነ እየሄድን ያለ ነው የፋይዳ ያቺ ልዩ ቁጥሯ ነች ያ ሰው ያቺን ልዩ ቁጥር በመያዝ አገልግሎት ሰጪ ተቋማት ጋር በመሄድ አገልግሎቱ ማንጌት እንዲችል ማስቻለሁ እና ፋይዳ የምትለዋስም ለዛች ፕሮዳክት ለዛች የመታወቂያ የሰጠናት ስም ነች ዜጎች ብሔራዊ መታወቂያን ተጠቅመው አገልግሎት ማግኘት መብት እንዳላቸው ሁሉ በህግ ተጠያቂ የሚያደርጉና አዋጁ ላይ የተደነገጉ ክልከላዎች መኖራቸውንም ዳይሬክተሩ ተናግረዋል አንደኛው የመታወቅ መብት ነው ቅድም እንዳልኩት ማንኛውም አካል ህጋዊ ነዋሪ ስታትስ እስካለው ድረስ የዲጂታል መታወቂያ የመመስገን መብት አለው ሁለተኛው ከዳታ ፕራይቬሲ ጋር እና ከሴኩሪቲ ጋር የተያያዘ ድንጋጌዎችን ያስቀመጣለ የዛን ሰው ፈቃደኝነት ላይ የተመሰረተ ምዝገባ ነው የሚደረገው አዋጁ ባይዘዌ አንድ ሰው ለዲጂታል መታወቂያ እንዲመዘገብ አያስገድድም ሌላው አገልግሎት ሰጪዎች ደግሞ የዲጅታል መታወቂያን ተጠቅመው አገልግሎት እንዲሰጡ ያስገድዳል አገልግሎቱ ያለምንም ክፍያ የሚሰጥ መሆኑን የገለጹት የኮሚኒኬሽን ዳይሬክተሩ ዜጎች የተለያዩ አማራጮችን ተጠቅመው አገልግሎቱን የሚያገኙበት አሰራር ተዘርግቷለን ብለዋል በሁለት መንገድ ሰዎች መመስገብ ይችላሉ የመጀመሪያው ፕሪ ወይም ቅድመ ምዝገባ የምንነው ዌብሳይታችን ላይ ገብተው ኢንፎርሜሽናቸውን እና ፕሩፍ ኦፍ አይደንቲቲ ያንን ሰው ማንነቱን የሚያረጋግጥ ዶኪመንት አታች በማድረግ ምዝገባ ማድረግ ይችላሉ ሁለተኛው በቀጥታ ኪን ሬጅስትሬሽን የምንለው ቅድም ባልኩሽ የተለያዩ ምዝገባ ጣቢያዎች በመሄድ ኢንፐርሰን ሄዶ ምዝገባው ማጠናቀቅ ይችላል ከ33 በላይ የማንነት ማረጋገጫ ሰነዶችን እንቀበላለን እሱንም ወብሳይታችን ላይ ዘርዝረናቸዋል እንደ ቀበሌ መታወቂያ ፓስፖርት መንጃ ፈቃድ ደብተር የጋብቻ ሰርተፍኬት የተለያዩ ይመት የመስሪያ ቤት መታወቂያ ማንኛውም አይነት ህጋዊ ማህተም ያለው እና ያንን ሰው በትክክለኛነቱ መሆኑን የሚያረጋግጥ መታወቂያ እንቀበላለን መታወቂያ ለሌላቸውም ሰዎች አገልግሎቱን ይሰጣል ባይዘወይ አንዱ የአካታችነት እንትናችን ፕሪንስፕላችን የምንተገብረው እዚህ ላይ ነው የፋይዳ ዲጂታል መታወቂያ የተመዘገበ ሰውን በማምጣት እሱን እንደ በምስክርነት በማቅረብ ምዝገባውን ማከናወን ይቻላል ልክ እንዳልኩሽ ምዝገባውን ከጨረሰ በኋላ ያ ሰው በስልኩ በ12 ልዩ ቁጥር ሀዜ ደርሰዋል ያን ያዚ ደግሞ በተለያዩ ፎርማቶች መያዝ ይችላል ቴሌብር ላይ የፋይዳ ወይም የብሔራዊ መታወቂያ ሚኒ አፕ አለ ናሽናል አይዲ አፕ አለ እዛ አፕ ላይ በመግባት ፋይዳ ቁጥሩን በማስገባት ዲጂታል ኮፒ ማግኘት ይችላል በወረቀት በኤፎር በኩ ደግሞ በኢ ፋይዳ በምንለው ሙሉ ኢንፎርሜሽኑ ከነመታወቂያ የያዘ ደግሞ ፕሪንት ማድረግ ይችላል ወይም በካርድ መልኩ ማግኘት ይችላል የሃይማኖት ተቋማት መሪዎች ቀዳሚ ስራ ሰላም አብሮነትና አንድነትን መስበክ ነው አሉ የድሬዷ ከተማ የሃይማኖት ተቋማት ጉባኤ ስራ አስፈጻሚዎች የስራ አስፈፃሚዎቹ የአብሮነት ሴቶቻችን እንዳይሸረሸሩ የግንዛቤ ፈጠራ ስራዎችን እየሰራን ነው ብለዋል ድነሳ መንግስቴ ከጉባኤው ስራ አስፈጻሚዎች ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል እንመለስ የድሬዳዋ ከተማ የሃይማኖት ተቋማት ጉባኤ የተቋቋመው ከሀገር አቀፍ ጉባኤ መመስረት ሁለት ዓመት በኋላ በ 205 ዓ ምት ነበር የሃይማኖት ተቋማት ጉባኤው በከተማ ደረጃ ሲዋቀር ዓላማ ያደረገው የከተማዋን አንድነትና ህብረት መጠበቅ የሀገርንና ህዝብን ሰላም በማረጋገጥ የሰላም ሴት ግንባታ ዳር ለማድረስ በሚል ነው በዚህም የሃይማኖት አባቶቹ የማይተካ ሚናቸውን ተጫውተዋል ይላሉ ከአሚኮ ጋር ቆይታ ያደረጉት የጉባኤው ስራ አስፈጻሚዎች አንዳንድ ትንኳሳ ቢፈጠሩ ባልገባቸው ሰዎች ደርሶ ይህንን ነገር በመፍታት በማሳወቅ ህገወጥ መሆኑን በማስተማር ከመንግስት መስተዳድር አካላት ከጸጥታ አስከባሪ ጋራ በመሆን ለብዙ ጊዜ ሰላምን ሲያሰፍን የቆየ የሃይማኖት ተቋም መሆኑን አረጋግጣለሁ ጎጂ ልማዳዊ ድርጊቶች በወጣቶች መካከል በማህበረሰቡ መካከል ከጤና አንፃር እክል የሚፈጥሩ የተለያዩ ችግሮች አሉ እነኚህንም አካተን የሃይማኖት አባቶችን ስልጠና እርስ በርስ በመስጠት የሀገር ሽማግሌዎችን ወጣቶችን የሴቶችን አደረጃጀት በቀበሌ ደረጃ ዘጠኝ ቀበሌ አላት ድሬዳዋ በከተማ ደረጃ በገጠር 38 የገጠር ቀበሌ ገበሬ ማህበራት አሉ የከተማዋን አንድነትና ህብረት በፍቅር ለማስቀጠል እንዲቻል የሃይማኖት አባቶች የማይተካ ሚና ያላቸው ከመሆኑ ጋር ተያይዞ ማህበረሰቡን በትምህርት በስልጠና ግንዛቤ በመስጠት በተለይ ከቅዱሳት መጽሐፍ ታስተምህሮት አንጻር ሰው እርስ ተቻችሎ ተቻችሎና ተፋቅሮ ተቀባብሎ እንዲኖር ከፍተኛ ስራዎችን ሲሰራ ቆይቷል የሃይማኖት ሃይማኖት አባቶቹ እንደሚሉት ለሰላም መሰረት መጽናት የእምነት አባቶችና የማህበረሰብ መሪዎች ምሳሌነት ያስፈልጋል መጀመሪያ አንድ ሰው ሃይማኖት ካለ አላን የሚፈራ ከሆነ ፈጣሪ የሚፈራ ከሆነ ሰላም ይሆናል ለራሱም ሰላም ነው የሱ አካሄድም ሁሉም በየቦታም ሰላም ነው የሚሰራ ማለት ነው ሌላው መሰረቱ የሰላም መሰረት የአይማኖት አባታዎች ማለት ነው እነኛውን ዑለማዎች እንባላለን ኢማሞች ይባላሉ እነ እርሳቸው እነዚህ ለህዝቡ ህዝብ ፊትለፊት ያሉ ሁሉ በአላህ ፍራቻ በፈጣሪ ፍራቻ ሰላሙን ለህዝብ አራያ ሆኖ ወደዚያ ለመጥራት ማለት ነው እዛ ላይ በየመስጊዶቹ ወይም በየቤተ ክርስቲያኖች አባቶቹ ሰላም ላይ ቆሙ ለህዝቡ ቀንና ማታ ጸሎቱን በዱአም ሰላም ላይ ጥረት ሲያደረጉ መቶ በመቶ ሀገራችን ሰላም ትሆናለች ብለ ነው በበኩል በሰላም የሀገራችን ህዝቦች ተያይዘው ለመቀጠል የመጀመሪያው ብዬ እኔ ምን ብላችሁ ብትሉኝ ሰው ሁሉ ራሱን መካድ አለበት ራሱን ያልካደ ሰው ከሁሉም ጋር አብሮ የመኖር አቅም የመኖር ጉልበት አይኖረውም በመላ ሀገሪቱ ሰላምና አብሮነት በሁሉም ቦታ እንዲረጋገጥ ከሃይማኖት መሪዎችና ከሌላው የማህበረሰብ ክፍል የሚጠበቅብንን መወጣት አለብንም ብለዋል ለሀገሪቱ ሰላም ብቻ እንዲሰፍንና ሁሉም በአንድነት በአብሮነት እንዲኖር በመቻቸት አሁን ከዛ በኋላ ያለው ዘርፍ ነው ቅርንጫፍ ነው በድሬዳዋችን ብሔር ሰዎች ይገኛሉ ሌላ ኢትዮጵያ ብትል ኢትዮጵያ ይህ ሁሉ ትውልድ ግን እንደ የባህሪው እንደ የባህሉ እንደ የእምነቱ ተሻችሎ የሚኖርባት ከተማ ነች ይህን ህዝብ ነው እንግዲህ እንድንመራ የሰነ ምግባር ብልሹ ያላቸው ሳይቀር የፍርድ ቤት ዳኞች የአስተዳደር ባለስልጣኖች የፖሊስ ባለስልጣናት የቀበሌ አመራር ባለ የወጣት መሪዎች ሁሉ ሳይቀሩ ሃይማኖት ተቋማት ሥልጠና ሰጥቷል ፈሪሃ እግዚአብሔርን አውቀው ወንድምን ወደው አፍቅረው ሀገርን ወደው እንዲኖሩ ብቻ ድሬዳዎችን ይሄ የነበራት ገጽታ እንዳይበላሽ የሰላምና የፍቅር መጀመሪያ መሰረት መሆኗን ይዞ እንዲሄድ ህዝቡን እናስተምራለን ባለፈው ስድስት ወራት ከተለያዩ የገበያ ርዕስቶች ለመሰብሰብ ከታቀደ ውቅድ መካከል 224 ነጥ4 በመቶ ገቢ መሰብሰቡን የደብረ ብርሃን ከተማ አስተዳደር ገቢዎች መምሪያ አስታወቀ ለገቢ አሰባሰቡ ዝቅተኛ መሆን ወቅታዊ የጸጥታ ሁኔታው በምክንያትነት ተነስቷል በላይ ተስፋዬ ዝርዝር አለው በየአካባቢያችን የምንገለገልባቸው መሰረተ ልማቶችና ማህበራዊ ተቋማት አለፍ ሲልም እንደ ገቢ ምንጭ የምንጠቀምበት ሀብት በሌላኛው ጎኑ ሲታይ ከምናመነጨው ገቢ የሚሰበሰብ ታክስ ሆኖ እናገኘዋለን ይህንን እንዲሰበስቡ ኃላፊነት የተሰጣቸው ተቋማትም በወቅቱ ለመሰብሰብ መርሃ ግብር አውጥተው ይንቀሳቀሳሉ የደብረ ብርሃን ከተማ አስተዳደር ገቢዎች መምሪያም ባለፉት ስድስት ወራት ከቁርጥ ግብር ጥናት ይፋ ማድረግ ጀምሮ ከተማዋ የምታመነጨውን ገቢ ለመሰብሰብ በጥረት ላይ እንደሚገኝ ገልጿል የከተማ አስተዳደሩ ገቢዎች መምሪያ ተወካይ ኃላፊ ተፈሪ ገብረ እግዚአብሔር እንደሚሉት ከ8000 በላይ የደረጃ አማርሃ ግብር ከፋዮች ቁርጥ ግብር ይፋ ተደርጎ እየተሰራ ስለመሆኑ ገልጸዋል እዚህ ላይ የዘንድሮውን ለየት የሚያደረገው የቁርጥ ግብር የተጠናበት አመት ነበረ በቁርጥ ግብር አፈጻጸማችንን ስናይ አጠቃላይ የደረጃ ሀመር ውሃ ተሽከርካሪ ጠበቃ ውፍጮን ጨምሮ 8829 ግብር ከፋዮች ናቸው በቁርጥ ግብር የተጠኑት ከነዚህ ውስጥ እስካሁን ድረስ 6333 የሚሆኑትን ማስከፈል ችለናል አፈጻጸሙም ወደ 71.73% ነው ከተማ አስተዳደሩ በተያዘው በጀት ዓመት ሁሉንም የገቢ አርእስቶች በመጠቀም ከ2.4 ቢሊዮን ብር በላይ ገቢ ለመሰብሰብ እቅድ ይዞ እስካሁን 22 በመቶ አፈፃፀም ላይ መሆኑን ነው ተወካይ ኃላፊው የተናገሩት እስካሁን ድረስ ባለው አፈፃፀም ወደ 22.46% መፈጸም ችለናል በእቅድ ደረጃ ይዘን የገባ ነው 2.4 ቢሊዮን አካባቢ ብር ለመሰብሰብ ነበር እስካሁን ድረስ 559 ሚሊዮን 988 አካባቢ ሰብስበን አጠቃላይ አፈጻጸሙ 22 አካባቢ ሆኗል ማለት ነው ለማናቸውም ማህበራዊና ኢኮኖሚ እንቅስቃሴዎች ሰላማዊ የሆነ እንቅስቃሴ መኖር ወሳኝ ከመሆኑ የተነሳ አሁን ላይ ያለው ወቅታዊ ሁኔታም ገቢ አሰባሰቡ ላይ ተጽዕኖ መፍጠሩንም ተጠቅሷል አጠቃላይ ኢኮኖሚ እንቅስቃሴው በሚፈለገው ደረጃ በነፃነት መንቀሳቀስ ካልቻለ ገቢው ላይ የራሱ የሆነ ተጽዕኖ ይኖረዋል። ከፍተኛ የንግድ እንቅስቃሴ ሲኖር ህብረተሰቡ በነፃነት ሸማቹም ነጋዴውም በነፃነት ተንቀሳቅሶ መግዛት መንቀሳቀስ ሲችል ግብይቱ በዛው ልክ ይጨምራል ከዛ ውጪ አንዳንድ ግብር ከፋዮችም ቢሆኑ የጸጥታ ችግሩን እንደ ሽፋን በመጠቀም የሰበሰቡትን ገቢ እንኳን ወደ ተቋሙ ያለ ማስገባት ህገ ወጥ የመሆን አዝማሚያዎች የተስተዋሉበት ሁኔታ ነው ያለው በከተማ አስተዳደሩ በሚገኙ አምስቱም ክፍለ ከተሞች ና በመምሪያ ደረጃ ከቁርጥ ግብር ጥናት ጋር ተያይዞ 3177 ቅሬታዎች የቀረቡ ሲሆን 97 በመቶ ለሚሆኑት ምላሽ ስለመሰጠቱ ነው ተወካይ ኃላፊው የተናገሩት በቀጣይም ከተማ የምታመነጨውን ገቢ ለመሰብሰብ ጥረት እንደሚደረግና ግብር ከፋይ ማህበረሰቡም ኃላፊነቱን እንዲወጣ ተወካዩ አሳስበዋል በከተማ ግብርና ውጤታማ መሆን የሚቻልበትን አሰራር በመዘርጋት ከአጋር አካላት ጋር በመቀናጀት እየሰራ መሆኑን የደብረ ብርሃን ከተማ አስተዳደር ግብርና መምሪያ ገልጿል የዘር አቅርቦት ችግርን በመፍታት ዘርፉን ውጤታማ ለማድረግም በትኩረት ይሰራለሁ ብሏል መምሪያው ደጀኔ በቀለ ተጨማሪ ያለው በግብርና ምርቶች ላይ የሚስተዋለውን ከፍተኛ ዋጋ ጭማሪ ለማስቀረት ና አቅም በፈቀደ መጠን በምግብ ራስን ለመቻል የከተማ ግብርና ስራን አጠናክሮ መቀጠል አንዱ መውጫ መንገድ ተደርጎ ይወሰዳል በዚህ ሂደት የከተማ ነዋሪዎች ያላቸውን አማራጭ ተጠቅመው የጓሮ አትክልት የማልማትና የመጠቀም ልምዳቸው ከጊዜ ወደ ጊዜ እያደገ ስለመሆኑም ይነገራል የደብረ ብርሃን ከተማ አስተዳደር ግብርና መምሪያም የከተማ ግብርናን ውጤታማ ለማድረግ ጥረት እያደረገ ስለመሆኑ ገልጿል አቶ ድረስ የከበደ በመምሪያው የመስኖ ልማት ቡድን መሪ ናቸው በዚህ በከተማ ግብርና ላይ በጣም በጥልቀት ሄደን የሰራ ነው ስራ አይደለም ብዙ ስራ መስራት ይጠበቅብናል ሆኖም ግን አሁን የጀመር ናቸው እጅግ አመርቅ ያለ አንደኛ በማህበረሰብ ውስጥ የተሻለ አስተሳሰብ አለ የጓሮ አትክልትን እንደ ሆቢ የሚያደርገው የህብረተሰብ ክፍል ቀላል አይደለም እንደምታውቁት አብዛኛው የመንግስት ሰራተኛ በንግድ ውስጥ ያለ ስለ ጓሮ አትክልት ልማት በቂ የሆነ ግንዛቤ ያለው ማህበረሰብ ክፍል ነው ያለው ትልቁ ችግር የቴክኒክ ችግር ነው የቴክኒክ ድጋፍ ነው የሚፈልገው ይሄንን ችግር ለመቅረፍ በተለያየ መንገድ ከሚመለከታቸው ጋር ለምሳሌ ምርምሮችን ደግፈናል ደግፈውናል ስልጠና ሰጥተውልናል በተለይ ከደጋ ፍራፍሬ ጋር ተያይዘው ስልጠና ሰጥተውልናል በጓሮ አትክልት ላይ ስልጠና ሰጥተውልናል የከተማ ግብርና ሲነሳ የቦታ ችግር ቀዳሚ ጉዳይ ተደርጎ ይወሰዳል አቶ ድረሴ እንዳሉት ታዲያ ቀለል ባለመልኩ የጓሮ አትክልትን በማልማት ከራስ ፍጆት አልፈው ለገበያ እስከ ማቅረብ የደረሱ ወገኖችን በምሳሌነት አንስተዋል ይህንን ታሳቢ በማድረግም በከተማ ግብርና ውጤታማ መሆን የሚቻልበትን ስልት ከአጋርና ባለድርሻ አካላት ጋር ግንዛቤ መፍጠር ስራ እየተከናወነ ነው በቨርቲካል ግሮስ ወደ ከፍታ የማምረት ውበትም ምርትም እንዲሆን የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው በክፍለ ከተማ በታወቁ ቦታዎች ብዙ ማህበረሰብ ሊጎበኛቸው የሚችል ቦታዎች ላይ ሰርቶ ማሳያዎች እያካሄድን እያሳየን ያለንበት ሁኔታ ነው ያለው በመሰረታዊነት ሁሉም ማህበረሰብ ተዳርሰል ብሎ ማስቀመጥ አይቻለም ሁሉም ማህበረሰብ የጓሮ አትክልት ፍላጎቱን አሟልቷል ማለት አይቻለም ግን ደግሞ በጣም መልካም የሚሆኑ በቅርብ ጊዜ ሁሉም ማህበረሰብ ወደዚህ ስራ ውስጥ እንዲገባ የሚያደርግ ጅምር ስራዎች አሉ አሁን ላይ የከተሚዎች የጓሮ አትክልት የማልማት ፍላጎት እየተሻሻለ መሆኑን ያነሱት ቡድን መሪው ከዘርና ተያያዥ ግብአት ጉዳዮች ጋር የሚነሳው ጥያቄም በራስ አቅምላሽ ሊሰጠው እንደሚገባ መክረዋል ከተማ አስተዳደሩ ግን ከግንዛቤ ፈጠራ ጀምሮ እስከ ድጋፍና ክትትል የሚጠበቅበትን እንደሚወጣ ጠቁመዋል ዘርን ብንወስድ ለምሳሌ በጣም ትንሽ ዘር ለአንድ ቤተሰብ በቂ ናት 25 ግራም 50 ግራም ዘር ለአንድ ቤተሰብ ውስጥ ላለ በጣም በቂ ነው ብዙ ዘር አደለ የሚፈልገው የጓሮ አትክልት ስለዚህ እሱ በቀላሉ የሚገኝበትን መንገድ ማመቻቸት እንደሚቻል ነው እየተግባባ ያለ ነው ሁለተኛው ተከራዮች አሁን ተከራዮች ነገ ልቀቅብባ ልለቃለሁ እንዴት አርግ ቦታም የለም እኔ እስኳት አንድ ክፍል ቤት ነች ነው ይላሉ ግን ደግሞ በዛው ልክ አበባኮ በፕላስቲክ አድርገው በራቸው ላይ ያረጋሉ አንዱን ለውበት አበባ ቢያደርጉት አንዱን ደግሞ ቆስጣ ሰላጣ በፕላስቲክ አድርገው በራቸው ላይ ያደርጉት እና እዛው ምግባቸው ነው እዛው ውበታቸው ነው ስለዚህ ይህን ነው ለመነጋገር እየቻልን ያለ ነው በዚህ ላይ ነው እየሰራንም ያለ ነው የከተማ ግብርናን ውጤታማ በማድረግም በግብርና ምርቶች ላይ ያለ አግባብ የሚደረግን ዋጋ ጭማሪ በቀላሉ መከላከል እንደሚቻል ማስገንዝበዋል የተወደዳችሁ ተመልካቾች ከሚኮ አዲስ አበባ ስቱዲዮ ለሰዓቱ ያዘጋጃ ናቸው ዜናዎች እነዚህን ይመስሉ ነበር ምርጫችሁ አድርጋችሁ የተከታተላችሁን ስላላችሁ እጅግ እናመሰግናለን በያላችሁበት ጥናስል